የተፈጥሮ ሀብትን በተመለከተ ጠቀሜታው እንደ ሀገር በጣም ከፍተኛ ለውጥ ያለው የተፈጥሮ ሀብት ስራ ነው የሚሰራ። መንግስትም ተፈጥሮ ሀብትን በእቅድ ሲያወርድ አጠቃላይ ማህበረሰቡን ይጠቅማልና መሬታችንን ተበክለት ያድናል ብሎ ነው ያወረደው። ይህም በተመለከተ እንግዲህ ተፈጥሮ ሀብት ስራ ከተጀመረ በርካታ አመታት ተቆጥረዋል። አልፎ አልፎ የሚጠቀምበት በርካታ አሁን እኔ ከራሴ ጀምሬ ወደ 91-92 አካባቢ ተሰርቷል። የኔ ማሳ እውነት ለመናገር በእኔ ቁመት ልክ ደርሷል። 8 እርከኖች አሉ። በሶስት ገመድ መሬት ላይ 8 እርከን ተሰርቷል። በሁለት በሶስት መንገድ ነው ጥቅሙን የምንረዳው። አንደኛ መሬቱ በጣም ተዳፋታማ በነበረ ሰዓት ጎርፉ በትንሽ ዝናብ ጎርፍ መሬቱን የሚያጥብበት ሁኔታ ነበር። ከዚያ በተረፈ አሁን ላይ ያርከን ሁለት ክምርና ሶስት ክምር ሳር ነው እያጨድሁለት ያለ። ከዛ ላይ ሲደመር በርበሬ በተከታታይ እያደረጉ ጥሩ ለውጥ ያመጣሁበትና በአጠቃላይ ተፈጥሮ ሀብት እንደ ሀገር ከፍተኛ ጠቀሜታና ከፍተኛ ለውጥ የሚያስመዘግብ ቴክኖሎጂ ነው። ነገር ግን ማህበረሰቡ በሚቆፍረው ልክ መልሶ ቀጣይነቱን ያረጋግጣሉ እሱ ከሞላ ጎደል ነው። ይህን ያህል በበረሃ ሰው እየለፋ ይቆፍረዋል፣ ግን ያው መቼም አርሶ አደሩ አመራሩ የሚሆን ባለሙያው ተመልሶ መጥቶ እዚህ የመጎብኘትም ያው ሌላም ስራ ተደራራቢ ስራ ስለሚኖር ይፈርሳል እና እሱ አልፎ አልፎ ችግር አለ። እሱን እንግዲህ ግንዛቤ እየሰጠን የተወሰነ ከዚህ አመት ከዚህ በፊት የሚቆፈር ናቸው በርካታ እርከኖች አሉ። አሁን ለምሳሌ ይሄ የምታየው ስፓኒያ ተተክሎ ምናምን በአምናው አመት የተሰራውን አልፎ አልፎም ጠና የተጠናከሩ አሉ። ነገር ግን ሙሉ በሙሉ ዘላቂነቱን ጠብቆ እየቀጠለ ነው የሚለው ትንሽ ሊያስደፍር የማይችል ስለሆነ እሱን እንግዲህ የማህበረሰቡ ከፍተኛ ታለው ጉዳት ጋር እያጠጣሙ ያለውን ጉዳት እያስረዱ ጠቀሜታውን በደንብ ማስጨበጥ ይጠበቅበታል አመራሩም ባለሙያውም የሚል ነገር ነው ያለ። ምክንያቱም ተፈጥሮ ሀብት ስራ እየተሰራ የተወሰነ በተወሰነ ደረጃም ቢሆን ጎርፉ እየተቃለለ በሄደበት ሰዓት ላይ ያጠብ ቀርቷል። በጎርፉ ምክንያት ሰው ይጠላ የነበረው እና በጎርፉ ምክንያት በርካታ ችግር አፈር የሚጎዳበት አጠቃላይ መሬቱ ገጠ ባህሪውን የሚያጣበት ሁኔታ ነበር። እሱ ቀንሷል። እንደ ሀገር ግን ሲደመር አሁን በአጠቃላይ ሰው ግንዛቤው በተወሰነ ደረጃ ክፍተት ቢኖርም ጥሩ ነው የሚል ሀሳብ ነው ያለኝ። ምክንያቶች ነበሩ። መጨረሻ አሁን ወደ መሀል ላይ እየተፈታ መጥቷል እንጂ ዘንድሮ ማስገደድ መገደድ ሰው ከፈለገ ነው የሚሰራ እንጂ ካልፈለገ ግድ ስራ የሚለው የለም የሚል በጸጥታ ተቋም በኩል የተወሰነ ኢንፎርሜሽን ተላለፈ። የጸጥታ ተቋሙ በራሱ አያ እናስገድድም፣ ደስ ካለ መስራት ትችላለህ፣ ደስ ካላለህ መተው ትችላለህ፣ ፊትህ መጡ ና ታሰር ና ተቀጣ ና ህድ እንደዚህ የሚልህ ሰው የለም። ተቀሰቀሰ የልማት ቡድኑ እዚያው ቀስቅሶ ያሰራህ እንጂ ጸጥታ ኃይል በፊት የሚዞር የለም ሲል የእኛ ሰው ደግሞ የግል ስራው በቆሎና ስንዴው በርበሬው እዚያ ከብት እየበላው እያየ አይ ልህር ትክክል ነው ብሎ የሚያምነው ሰው በጣም ጠባብ ነው፣ ትንሽ ነው። ስለዚህ ቢያንስ ባናስር ባንቀጣ እንኳን እያንገራግርን የምናመጣው በጸጥታ ኃይል ነው። ና በዚህ ና እንደዚህ ትሆናለህ፣ ዛሬ ተቀረህ ነገ እንደዚህ ትሆናለህ እያልን እያስፈራራን የምናመጣው በጸጥታ ኃይል ስለነበር መጀመሪያ ላይ ይህች ነገር ተደጭታ ያው በግምገማ በወረዳም በቀበሌ ግምገማም ተስተካክሏል። አሁን የጸጥታ ኃይሉም አቋሙን ይዞ እየተንቀሳቀሰ ነው። ዘላቂነትን ከማረጋገጥ አኳያ በዚህ አመት እኔ ደስ የሚለኝ አንድ ነገር አለ። በተለይ ከዚህ ከመሬት አዋጁ ጋር ተያይዞ እሱ ነገር ወደ ተግባር መቀየር ተቻለ ነው ዘላቂነቱ ሊረጋገጥ የሚችል። በዚህ በመሬት አዋጁ እርከን ያፈረሰ ሰው የራሱን መሬት ያልተንከባከበ ሰው በመሬት አዋጅ ህግና መመሪያ መሬቱን ይነጠቃል የሚለው በእርግጠኝነት ዘላቂነቱን ያረጋግጣል ብዬ አስባለሁ። አመራሩም ህዝቡም አሁን ደስ ብሎት እየሰራ ያለ ይሄ ነገር ከመጣ በተለይ ዘንድሮ በተደጋጋሚ ሙያተኛው የወረዳ አመራሩ ይሄንን ነገር በተጨባጭ ህዝቡ እያስረዳ ስለሆነ እኔ ዘላቂነቱ በዚህ አጋጣሚ ይረጋግጣል ብዬ እምነት አለኝ። በጣም አምኖ ተቀብሎት መሆንም ያለበት ይሄ ነው። ከዚህ በፊትም ከ90 ዓ.ም ጀምረን እስከ ዛሬ ድረስ እንሰራለን፣ ከዚያው በፊት ዞር ስንል ይፈርሳል። ይሄ ነገር እርግጠኛ ሆኖ የሚቀጥል ከሆነ ይሄ ህግና መመሪያ የሚጸድቅ ከሆነ የሚተገበር ከሆነ የለፋነው ልፋት እውነት ሆኖ ፍሬ ሊያፈራ ይችላል የሚል ከፍተኛ ግንዛቤ ይዟል አርሶ አደሩ። ሙሉ መላኩ እባላለሁ። የእርከን ጠቀሜታ ያው መሬትን እና ለመቆጠብ ና ለትውልድ ለማስተላለፍ እኛ እንድንጠቀምበት ና ወይም ደግሞ ለልጆቻችን ቅርጽ ትተነው የምንሄደው ስራ ነው። ከዚህ አኳያ ያለው ምን ይመስላል? ያው ህዝቡ በራሱ ጊዜ ነው ይሰራ የነበር። በዘንድሮ አመት ግን ራስን መሬት ራስ አሊያም ስተመነጠቅ የሚለው አዋጅ በመሬት አጠቃቀም ስለወረደብን ትንሽ እዚህ ላይ ክፍተት ፈጥሮብናል እንጂ ህዝቡ ሰው ከዚህ በፊት የኔ ነው ጥቅሙ ብሎ ነው ሲሰራ የኖረ። በዘንድሮ አመት ግን የራስን መሬት ራስ ስተመጠበቅ አሊያ ስተመነጠቅ የሚል በመሬት አጠቃቀም አዋጅ ወርዷል የሚል ትንሽ ያው የራሱ መሬት ይቆፍር በሚል
አባሉ ትንሽ የሚታገለው ነገር አለ። ይሄ የተፈጥሮ ሀብት ስራ ላይ ያው ልክ ግጦሽን ለማስቀረጥ ሳይሆን በራሱም የሳር የሆነ ችግኞችን ብንተክልባቸው ዘላቂነቱም ይጠበቃል። በዚያውም ደግሞ ግለሰቡ የወተት ላሞችንም ሆነ ደግሞ የድል ከብቶችን ያጨደ ለመጠቀም ሲባል የታሰበ ነው። ያልተሰራውና የተሰራው ልዩነት አንደኛ እንዲሁም ይሄ በርበሬ የሚባል የጎርፍ ማንጠፍጠፊያ ሆኖ በደንብ አዋጭ ሆኖ የተገኘ እርከን ከመጣ ወዲህ ነው። ከዚያ በተረፈ የእርስ በርስ ያለም ገጫጭት ጎርፍ በለቀቅብኝ ለቀቅብኝ የመልካም አስተዳደር ችግር የሚፈጥር ነበር። አሁን ግን እየቀነሰ ነው ያለ። ይሄ ተመጣ ወዲህ ምርት ጋርም ለውጥ አለ። የአፈር ለምነትን ጎርፍ አይሸረሽራቸውም። ባሉበት ላይ ስለሚቆዩ ለምነቱ እንደተጠበቀ ነው የሚቆይ። ሁሉም መሬቶች ሳይሆን የበተራቆቶችና ወይም ደግሞ በእርግጥ ጉልበት ካለ ሁሉንም ቢሆን የአሰሳ ስራ ድሮ የተሰሮችን የማሰስ ያው ኃላፊነት እና ወይም ደግሞ አደራ አለብን። ነገር ግን አሁን አንገብጋቢ የሆነውን ነው ያሰራናል። ዘላቂ ለማድረግ ያው ከብቶችን እንዳያፈርሱት ግንዛቤ እየሰጠን ነው። በቅጣትም በምንም ብለን ያው ዘላቂነቱና ችግኝ እናደርግበታለን የሚል ነው ሀሳባችን። በባለፈውም የሆነ ይሄ የችግኝ ፍሬ ከሚመለከተው ጠይቀን እንዘራበታለን። ሰኔ ግንቦት ላይ መንግስት ደህንነቱን ለማስጠበቅም ወረዳውም ዞኑም ትኩረት ሰጥቶ የፍተሻ ስራ መደረግ እንዳለበት ማሰራቱን ብቻ እንጂ ዘላቂነቱን ከማስጠበቅ ዞኑም ወረዳውም ትኩረት የማይሰጥበት ምክንያት አለ። ቀበሌውማ የድርሻውን ይወጣል። የት ደረሰ የት ገባ ማለት ዙሮ ያለመጠየቅ የሚስተካከለው ሆኖ ለማለት ፈልጌ ነው። ብርሃኑ አንለ ይባላለሁ። የደንበጫ ዙሪያ ወረዳ እግዚአብሔር ያው ቀበሌ አስተባባሪ ነው። ግብርና ጽሕፈት ቤት ህብረተሰቡን በተለይ ተፈጥሮ ሀብት ላይ ከማሰራት ግንዛቤ ከመፍጠር አኳያ ጀምሮ መጀመሪያ ላይ መስከረም ላይ ነው የሰው ኃይል ልየታ ከቅድመ ዝግጅቱ አንጻር የለየን። ጥቅምት ላይ ጨረስን። በህዝብ አስተችን ተፈጥሮ ሀብት ይጠቅማል ከዚህ አንጻር ብሎ ለህብረተሰቡ ከማስረዳት አኳያ የተሄደበት ርቀት በጣም ሰፊ ነበረ። ቅድመ ዝግጅታችን በዚህ እንትን ካልን በኋላ መጨረሻ ላይ ደግሞ የቅየሳ ስራ ቅድሚያ ከጥር አንድ ከመጀመሩ በፊት ቀያሽ አርሶ አደሮችን አሰልጥነን 12ቶች መልምለን ከጥር አንድ በኋላ ማለት ከጥር አንድ በፊት ጥር አንድ ከመግባቱ በፊት ቅየሳ ስራ ጨርሰናል። የኛ ቀበሌ እንግዲህ ካሉት ከሰላሳ አንዱ ከደንበጫ ወረዳ ማለት ነው 31 ቀበሌ አንዱ የኛው ነው። ጥር አንድ ነበረ የምንጀምር። ነገር ግን ጥር አንድ ላይ የተወሰነ ክፍተት ነበር ያልጀመርንበት። ጥር ስድስት ጀምረን ከዚያን ወደዚህ ግን ሰው በንቅናቄ እየወጣ አመራሩም ልማት ቡድኑም የመሰረታዊ ድርጅት አመራሩም እየወጣ እየሰራ ያለበት ሁኔታ ነው ያለ። ከዚሁ ጋር አያይዞ ሰው የሚያነሳው ሁሌ ተፈጥሮ ሀብት እየቆፈርን ዘላቂነቱ ስም ላይ ነው የሚል አንዳንድ ከህብረተሰቡ የሚነሳ ነገር አለ። ዘላቂነቱን ለማስጠበቅ ያልነው እንደኛ ቁርጠኝነት ያው ህገ ደንብ የተፋሰስ ህገ ደንብ ወጥቶለታል። የተፋሰስ ማህተምና ደረሰኝ አሁን ልናስቀርጽ ወጪ ልናደርግ እሱ የተነጋገርንበት ሁኔታ ስላለ ጽህፈት ቤትም ለማሰራት ወረዳው ቆርቆሮ ይችላለሁ በሚል ሚስማርና እንጨት ከህብረተሰቡ ይውጣ በሚል የተግባባንበት ሁኔታ ስላለ እስካሁን ደረጃ የደረስንበት እዚህ ላይ ነው ያለ። ህገ ደንብ ያወጣ ነው በሰው ፍላጎት ነው። አሁን ሁሌ እየቆፈርን ለምንድን ነው? እስከዛሬ ድረስ እኮ የእግዚአብሔር መሬት ተቆፍሮ አልቋል። ድጋሚ እየቆፈርን ነው። ስለዚህ ማውጣት መቻል አለብን በሚል ህብረተሰቡ በራሱ ነው ያወጣ። አንድ እርከን ያፈረሰ ሰው እዛው በእንትኑ መሰረት እንቀጣለን ብሎ 1500 ብር ነው በምክር ቤት አጽድቀው ራሳቸው እንትን ያሉት። በአንድ ከብት ደግሞ 300 ብር ነው መቀጫ ራሱ ህብረተሰቡ ያወጣ ማለት ነው። ይህን ይመስላል ህገ ደንብ አወጣቱ። በፊት ከነበረውና ያሁኑ ሲነጻጸር እንደ መሬት አጠቃቅምም ሰው በራሱ የራስ የአጠቃቅም እቅድ ወርዶለት በራሱ ሮ ስራ የሚባል እንትን አለ። ከዚያ ውጭ ግን በጣም የተጎዳ ቦታና ይሆናል የሚል ደግሞ በባለሙያ ተጠንቶ በህብረተሰቡ ተሳትፎ በአንድነት ይሰራል። ሶ ከዚህ አንጻር በዘንድሮ አመትም እያያችሁት ነው የተፋሰስ የተጎዳ ቦታ ስለሆነ በህብረተሰቡ ተሳትፎ ጊዜ የማይሰጠው ነው። ለሄ አሁን እያንዳንዱ ሰው እንትን ይብለው ብትል በዘንድሮ አመት አይጨርሰውም። ሶ በንቅናቄ ወይም ደግሞ በቡድን መሰራት መቻል ስላለበት ይሄኛው በቡድን ይሰራል ከሚል እሳቤ ነው እንጂ በእያንዳንዱ ያጠቃቅም እንትን ይወርድለታል። በእያንዳንዱም ዘላቂነቱን በዚሁ አግባብ ይጠበቃል ማለት ነው። እንደ እግዚአብሔር አብ ቀበሌ 960 የተለየ ሰው ኃይል አለን ይሰራል ተብሎ የተለየ ሰው ኃይል ከዚህ ውስጥ 193ቱ ወጣት ነው። በወጣት ተደራጅቶ እያለማ ወይም ደግሞ ከ18 ዓመት በላይ ሆኖ ከቤተሰቡ ጋር ተደርቦ የሚኖር ማለት ነው እና እስካሁን ድረስ ባለው
እንግዲህ ያልወጣ ሰው የለም። ሁሉ ያው ችግር እየገጠመው እንዲህ ያለ ቀኖችን ያፈራረቀ ይሆናል እንጂ ያልወጣ ሰው የለም እስካሁን ድረስ። ሁሉም ወጥቷል። በመውጣት ደረጃ 960 የወጣበት አግባብ ነው ያለ። ነገር ግን ሁሉም አንድ ቀን በአንድ ቀን ሁሉም 960 ተገኘ ማለት አይቻልም። ችግር ሊገጥም ይችላል። ኦልሞስት ሌላም እንደዚህ እንቅፋቶች ሊገጥሙ ስለሚችሉ እያፈራረቀ ነው እንትን ያለ የሚለው ለማለት ፈልጌ ነው። የተፈጥሮ ሀብት ስራ መቆፈር ግብ አይደለም። በዋናነት እኔ ማስተላለፍ የምፈልገው መልእክት ማለት ነው፣ ተፈጥሮ ሀብት ስራ መቆፈር ብቻ ግብ አይደለም፣ ዘላቂነቱን ካስጠበቅን ነው። የዘላቂነቱን አስጠበቅን ማለት በዋናነት ምርት እንድንጨምር ሆነ ማለት ነው እንጂ ዘንድሮ ይሄ እርከን ተቆፈረ ብለን ዝም ብለን ዘላቂነቱን ሳናስቀጥል ቀርም ማለት ባንቆፍር ይሻላል። የህብረተሰቡ ጉልበት ከዚህ እያያችሁት ነው። አሁን ስንት ደካማ አለ እዚህ ፀሐይ አቧራ እየበላው የሚቆፍር ሰው። የዚህ ሰው ደግሞ ዘላቂነቱ የማይጠበቅለት ከሆነ ከንቱ ነው። ስለዚህ ዘላቂነቱ ላይ በተለይ እንደ ንቅናቄ እንደ ቁፋሮም ዘላቂነቱንም በተቀናጀ መንገድ ብናስፈጽም የሚል መልእክት ነው ያለኝ።